በድጋሚ ስለተገናኘን ስሙ የተባረከ ይሁን። በእግዚአብሔር የዘላለም ቅዱስ ውስጥ ተግባራዊ አፈጻጸሙ ሲጀምር መሆን ያለባቸው ነገሮች ከሁሉም ወንጌላት ይልቅ በሉቃስ ወንጌል ቀርቦልና የዘላለም ቅዱን ተግባራዊ የሚያደርግ የመጀመሪያ ክስተት የክርስቶስ ኢየሱስ በስጋ መገለጥ ነው። ሰው ካልሆነ ክርስቶስ ሰው ካልሆነ እግዚአብሔር ለሰው ልጆች ለራሱም ክብር ከዘላለም ያቀደው ነገር ተግባራዊ ማድረግ አይችልም። ለምን? እግዚአብሔር ያንን ዘላለማዊ እቅዱን መፈጸም የፈለገው በክርስቶስ ነው። እንደዚህ ስንል ሰው በሆነው ልጁ ማለት ነው። ስለዚህ ሰው መሆን ትልቁ መነሻ ነው። ስጋ መልበሱ ሁሉንም የእግዚአብሔር ሐሳብ ወደ ምድር ለመላክ ለማስፈጸም ዋነኛ መነሻ ነው። የሉቃስ ወንጌል ከዚህ አኳያ የመሲሁን በስጋ መገለጥ ከጥንተ ነገሩ ከመነሻው አንስቶ በመዘገብ ከሌሎች ወንጌላት ልዩ ሆኗል። እና በቅድሚያ በሉቃስ ምዕራፍ 1 ላይ ይሄንን እውነታ በስፋት ይዘግበዋል። ሉቃስ ምዕራፍ 1ን ማጥናት ጀምረናል። በዚህ ክፍል ውስጥ በጣም ብዙ ነገር ነው የተካተተው። ምዕራፉ በጣም ረጅሙ ምዕራፍ ነው። 80 ቁጥሮች ያሉት ትልቅና ሰፊ ምዕራፍ ነው። ለሉቃስ ወንጌል ልዩ ነው ማለት በሌሎች ወንጌላት የማይገኝ ምዕራፍ ነው። ታሪክ ነው። ታዲያ እስካሁን ያጠናነው መጀመሪያ አጠቃላይ የወንጌሉን መቅድም ከቁጥር 1 እስከ 4 ተመልክተናል። ሁለተኛ በዚያ ዘመን እግዚአብሔር ይሄን በክርስቶስ ሊገልጥ የወደደው ነገር እንዲገልጥ ያስቻለው ነባራዊ ሁኔታ ምን ነበር? በተለይ ያ ዘመን ምን ይመስል ነበር? ውጭውም ውስጡም ብለናል። በውጭ ሄሮድስ፣ በውስጥ ደግሞ ያለው የሃይማኖት ክፍል። ውጭው በሄሮድስ ሲገለጽ ክፉ ነው። በቃ ፍጹም በሰይጣን አገዛዝና አስተዳደር ስር እንደነበረ አይተናል። ዓለሙ በቄሳሮቹና በሄሮድሶቹ የሚታወቅ ነው። እምነታቸውም ተግባራቸውም ፍጹም ሰይጣናዊ ነው። ይሄ ግልጽ ነው። ግን በእግዚአብሔር ቤት ውስጥ ደግሞ ይሄ በከፋ ሁኔታ ተጠናክሯል። እግዚአብሔር ስም እየተጠራ ባለበት በዛ ሁኔታ ቤተ መቅደሱ እና በዚያ የሚያገለግሉት በአብዛኛው በአፍአዊነት እንደነበሩ የህዝብ ከንፈሩ ያከብረኛል እንደተባለው ሁሉ ነገር አፍአዊ የከንፈር የነበረበት ዘመን ነው። ይሁን እንጂ እግዚአብሔር ሐሳቡን መፈጸም አለበት። በየትኛውም አስቸጋሪ ወቅት ራሱን ያለ ምስክር አይተውምና በተራው ህዝብ ብቻ ሳይሆን በመቅደስ ሰዎችም ዘንድ እንኳን ለስሙ ያስቀራቸው የዓላማው ማስፈጸሚያ የሆኑ ቅሬታዎች እንደነበሩ አይተናል። ከነዚህ መካከል ካህኑ ዘካርያስና ሚስቱ ኤልሳቤጥ ዋነኞቹ ነበሩ። ሌሎችም አሉ፣ ግን በጣም ደስ የሚለው እነዚህን ሰዎች
በካህናት መካከል በቤተ አሮን ውስጥ ማግኘታችን ነው። ዋናው ነገር የመቅደሱን ህይወት ባበላሹት ሰዎች መካከል እንደዚህ አይነት ለጌታ የቀሩ የተረፉ ሰዎች መገኘታቸው ልባችንን ማርኮታል። እኛን ብቻ አይደለም በቅድሚያ ራሱ እግዚአብሔርንም የማረከ ወይም የሳበ ወይም የቅዱ ማስፈጸሚያ ያደረጋቸው ሰው በእነዚህ ሰዎች ቤተሰብ ውስጥ ከእግዚአብሔር የዘላለም ቅድ ጋር የተያያዘው ሁነት ወይም ክስተት ምንድን ነው? በለን ስንል ለሚመጣው መሲህ ህዝብን የሚያዘጋጅ ሰው የሚወጣው ከዚህ ቤተሰብ ውስጥ ግንኙነቱ እዚህ ጋር የሚመጣው መሲህ የእግዚአብሔርን እቅዶች በሙሉ የሚፈጽመው መሲህ የሚቀበለው ህዝብ ያስፈልገዋል። ስራውን የሚጀምርበት ህዝብ ያስፈልገዋል። የተሰናዳ ህዝብ ያስፈልገዋል። የተዘጋጀ ህዝብ ያስፈልገዋል። እና ይህንን ህዝብ የሚያዘጋጅ ሰው በራሱ በእቅድ ውስጥ ተካቷል ማለት ነው። ከንጉሱ በፊት የሚመጣው አዋጅ ነጋሪ መንገድ አስተካካይ ከዚህ ቤተሰብ ውስጥ ስለሚወጣ በሉቃስ ወንጌል ውስጥ የዚህ ቤተሰብ ታሪክ ህይወት ልዩ ትኩረት አግኝቷል። ጥሩ። መንፈስ ቅዱስ በሉቃስ ብዕሮች ውስጥ ትኩረት የሰጠውን ይሄንን የዚህ ቤተሰብ ታሪክና ህይወት እኛም ትኩረት ሰጥተን እያጠናነው ነው። እነዚህ ሰዎች ትዳራቸው እንደ እግዚአብሔር ቃል ነው። የአሮን ቤት የሆነው ዘካርያስ ከአሮን ቤት የሆነችዋን ኤልሳቤጥን ነው የወሰደው። ይሄ ጠቃሚ ነው። ሙሴ የተገኘው የሌዊ ነገድ ከሌዊ ነገድ በመምረጡ ነው። ይሄኛው ደግሞ በጣም የከበረ ነው። ዝም ብሎ ሌዋዊቷን ማግባት ይችል ነበር ዘካርያስ። ከዛም በበለጠ ግን በጣም ከህይወቱ ጋር የተዛመደ ነገር ማድረግ ፈልጓል። እሱ ካህን እንደሚሆን እርግጠኛ ሲሆን ከዛው ከቤተ አሮን ከቅርብ ነው ለርሱ የምትሆነውን የመረጠው። ስለዚህ የትዳር ጥምረታቸው ጤናማ ሰላማዊ ለአገልግሎታቸው በቃ እንቅፋት የማይሆን የቤተሰቡን ህይወት ጤናማ የሚያደርግ ነው። መቼም ብዙ ሰዎች ከመቸገርም ካለማመንም ከሞራል ውድቀትም ከማያምኑ ሰዎች ጋር እስከ መጣመር ይደርሳሉ። አንዳንድ ሰዎች ወይ አስቀድሞ ጥምረት ይኖርና ወደ እምነት ሲመጡ ድብልቅ ጋብቻ ይሆናል። እሱስ አንድ ነገር ነው። ግን ካመኑ ወዲያ በሚደረገው ጥምረት ጥንቃቄ መደረግ አለበት። አዎ የክርስቶስ የሆነችዋን የሆነውን መምረጥ ይሄ ጥያቄ ውስጥ ውይይት ውስጥ የሚገባ ነገር አይደለም። በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት ተብሏል። እንደዚሁም በሌሎች ከማያምኑ ጋር በማይመች አካሄድ አትጠመዱ በሚለው እንደተነገረው ማለት እና ያ የጌታን መንገድ የሚያዘጋጀው ሰው ያ ለጌታ ህዝብን የሚያዘጋጅ ሰው የሚገኘው እንዲህ ካለ መርሆውን ከጠበቀ ትዳር ውስጥ ነው። የአሮን ልጅ የአሮን ልጅን ነው ያገባው። እንዲህ ነው መሆን ያለበት። እግዚአብሔር ይርዳን፣ እግዚአብሔርም ይስጠን። መቼም ያዘጋጀሃትሁን ስለ ርብቃ የተባለው ጸሎት በጣም ደስ ይላል። ለጌታዬ ለይስሐቅ ያዘጋጀሃትሁን ይላል እና በእምነት እና በእግዚአብሔር ቃል እውነት እንዲሁም ደግሞ በአገልግሎት ለሰማያዊ ተስፋዎች ባለን መሻትና ፍላጎት በሁሉም ነገር በአንድ መስመር ላይ ያለን ሰዎች ወደ ትዳር ጥምረት ስንመጣ እግዚአብሔርም
እንቅፋቱ ከፊቱ ይነሳል። በእኛ ሊሰራ ያሰበውን ነገር የሚከለክል እንቅፋት ብዙ አይኖር። አለበለዚያ ገመድ ጉትቻ ነው። አንዱ ወደዚህ አንዱ ወደዛ ልጆቻችንን የት ነው ምንወስዳቸው? አንዱ ፊልም ቤት እንወሰድ ሲል አማኝ ከሆነች እሷ አንወስድም ትላለች። እግዚአብሔር ቃል መማር አለበት ትላለች። እና እንዲ ነው ውጥረት የበዛበት ትዳር ይሆናልና ትዳር ምርጫ ላይ አላገባን ሰዎች ማሰብ አለብን። በተቻለን መጠን ከዚያው ከአሮን ቤት ነው ቃሉ የሚያሳየን ማለት ነው። ሁላችን ካህናት መሆናችንን አትርሱ። ሁላችን የአሮን ልጆች ነን። ማምለክ የምትችል ማምለክ የሚችል ጌታን የሚያውቅ የካህንነት ስፍራውን የሚያውቅ ሰው እንደ ኤልሳቤት ያለቻውን መምረጥ እዚህ ጋር ያለውን ውጤት ያስገኛል። ከዛስ ሌላም መገለጫቸው ህይወታቸው ሁለቱም ይልና በጌታ ተዛዝና ህግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በርግጥ ይሄ አንዳንድ ጊዜ ጥያቄ ይነሳል። ጻድቃን የሚለው ቃል ሰዎች እንዴት ነው ጻድቅ የለም አንድስ እንኳን ይላል አይደለም ወይ እና እንዴት ጻድቃን ሊሆኑ ቻሉ የሚል ነው። ይሄ የብሉይ ኪዳን አገላለጽ ነው። ጻድቃን የሚለው ቃል በብሉይ ኪዳን ውስጥ በጣም ብዙ ጊዜ አለ። እና ይሄ ማለት የእግዚአብሔርን ጽድቅ ያገኙ ወይም እንደ እግዚአብሔር ፍጹም ጽድቅ ያላቸው ለማለት አይደለም። እዚሁ ላይ እንደተገለጠው በጌታ ትእዛዝና በህጉ ያለ ነቀፋ እየሄዱ ይላል። በአብዛኛው ለእግዚአብሔር ህግ ይታዘዛሉ ለማለት ነው እንጂ ምንም እንከን የለባቸው ማለት አንችልም። በዛ ደረጃ ከሄድን አሁንም ቢሆን ጻድቅ የለም አንድስ እንኳን ከኢየሱስ ክርስቶስ በቀር ምንም ነውር ያልተገኘበት ፍጹም ጻድቅ ማንም የለም። እነዚህም ጨምሮ ሌሎቹ ሰበብ አልተገኘበትም የተባለው ዳንኤል፣ ሰዎች ይሄ ነው የሚባል እንከን ያላገኙበት ዳንኤል፣ ሌሎቹም ጻድቃን የተባሉት በሙሉ በእግዚአብሔር ጽድቅ ከተመዘኑ ጽድቃቸው የመርገም ጨርቅ ነው የሚሆን። አሉ እኮ ጻድቃን ጽድቅ ስለሰሩ ጻድቃን ተብለዋል፣ ምንም ጥያቄ የለው። ግን ኃጢአታቸው እኮ አይደለም ጽድቃቸው፣ ምንድነው የመርገም ጨርቅ ከማዳን አንጻር በእግዚአብሔር ፊት ተቀባይነት ከማግኘት አኳያ ዋጋ የለውም። ያ ነው በአንድ ኃጢአት ሁሉም ጽድቃቸው ስለሚበላሽ ነው። ግን መንፈሳዊነትን ለማሳየት ነው። እዚህ ጋር ጻድቃን የተባለው ህጉን ይጠብቃሉ? አዎ ትእዛዙን ይጠብቃሉ። ህይወታቸው እግዚአብሔርን በመፍራት የተሞላ ነው። ተነጻጻሪ ነው ዞሮ ዞሮ እንጂ ፍጹም አይደለም። ይሄ መታሰብ መቻል አለበት። ሆኖም ግን ይህ በራሱ እንደ አንድ የብሉይ ኪዳን አማኝ ህጉን በመጠበቅ ህይወታቸው በእግዚአብሔር ቃል የሚመራ መሆኑን ያሳያል። ስለዚህ የትዳሩ ጥምረት እንደ እግዚአብሔር ቃል የሆነላቸው ሰዎች ብቻ ሳይሆኑ ከዛ በኋላ የሚኖሩት ተግባራዊ ህይወታቸው፣ የዕለት ከዕለት ህይወታቸው፣ ከእግዚአብሔርና ከሰው ጋር ያላቸው ግንኙነት አሁንም በህጉ በትዛዙ ማለት በእግዚአብሔር ቃል የሚመራ ህግህ ለእግሬ መብራት ለመንገዴም ብርሃን ነው የሚለው ነገር የሆነላቸው ሰዎች ነበሩ ማለት ነው። ስለዚህ ደስ የሚል ቤተሰብ። ሌላው ባለፈው አንስተነዋል ወረድ ብሎ ጸሎቱ ተሰምቷል የሚል ነገር ስላለ ዘካርያስ ጸሎት የጸሎት ሰው ነው። በቤቱ ሲጸልይ ብቻውን ይጸልያል ብለን አናስብም። ከባለቤቱ ጋራ የጸሎት ህይወት ያላቸው ሰዎች ናቸው። ይህም ብቻ አይደለም፣ አሁን እንደምናየው የመቅደስ አገልጋይ ነው። በተሰጠው ኃላፊነት መሰረት በመቅደስ ውስጥ የእግዚአብሔርን አገልግሎት የሚያገለግል ሰው፣ መብራቱን የሚያበራ፣ እጣኑን የሚያጥን፣ ህብስቱን የሚደረድር፣ ህዝቡን የሚያስተምር፣ የሚባርክ ሰው ነው። ስለዚህ በእግዚአብሔር ፊት ጊዜ የነበረው ሰው ነው። ህዝቡን ወክሎ በእግዚአብሔር ፊት የሚቀርብ፣ እግዚአብሔርን ወክሎ በህዝቡ ፊት የሚቆም አገልጋይ ነው ባለቤቷ። ስለዚህ ይሄ ቤተሰብ የእግዚአብሔር ነው። ብዙ መንፈሳዊ ነገሮች ያሉት ቤተሰብ ነው። እውነትም የውድቀት ዘመን ቅሬታዎች ናቸው።
هونهم جن يقول لا تشونا قرنا برا من دون نوسو يهن كهيو تحجوان صار ساي هون كتفترو اكوايا يزابي تستي قدلو نقر انا دستاتشون بتوسنا درجة يزو ينبرا يسألو ترئس هونو ينبرا عند قدالة إلسابيت أما كان نبرتش النال جال نبراتهم هلتم بعد ما تشارجتهم نبر إلى قطر سدست لاي لجال نبراتهم بمن مكنيات عندنا إلسابيت ما كان نبرتش لجن داينو رمي أدرجو هلت ثلالك نجروش استنهالو تنزيس أوج عندنا إلسابيت لج على نبرات سلزي اسكاهون لج على نبراتهم عونس عون دقمو بدمياتهم عرجتهم نبريلا بدميا رجسو انكوان مكانونو بايونم كون ادمي بوالا مولد يقوم على رندي بتفترو مكان كذا بدمي مارجت ده سميل نوغن بزي ادمياتهم يسألوت سووج زابيرين ميفارو بكا يمكدس عقل قاوج زمنات شون لغيتا يسطونا أسووت ياللفوتن عمتات كاك زابير غاريك ويو بات شو بتامان ينت زابيرين بمودرنا بمفرات يكو يو بات شو رجم جزيات أستولوات شو أسووات شو انا يعني إلسابيت اندو من يوان سراوه የናቶች ስራ ወይ ሚሴቶች ስራ ባብዛኛው ልጅ በማሳደግ ላይ ነው እቤት ውስጥ ልጆች ነው ትኩረትን የሚይዙት ስለዚህ ከጧት እስከ ማታ ደፋ ቀና ሲባል አሁን ግን በዛ እንዳይሆን ልጆች ይሉ ስለዚህ በዚህ ሁሉ ስከርጅና ዘመን ድረስ ምን ስታረግ ነበር ያ አንድ ትኩረት ቢኖራት በመድር ላይ ጌታ እግዚአብሔር የሰጣት عقل قايو يسألوت سو أزاون تو كاهن بكزابير مقدس فيت متايو بالبيتوانو من عالبات يالباس راسون كزاون چگن بكا بكزابير فيت بسألوت كمكو ييت السم دقمو كانبوات شو مسعفت ياكافلات يهننو بكدو ساعت مسعفت قصوش لاي يالون يكزابير النقر بمن نقاقر قزيات شولو ميالفو بزين دونا السبال انديت يتمارك بيت السبلي هون اندميشن السبوت نا بزيني تاس انتو يالو بكا هلو نقراب كتو اللهم سلالج نينيم لي السبو عايشو برقت نكافي تال لبات چگرنو بقود دايو لايسي سالليو نوروال اون قن كما كان النطوال فور جنة متى سلازي من الدرق متى هونو بكا هون زمو لو ياغلقلو زمو لو يسألو كاكزابر غاري اللون هيوت عطفكو بمياز جيت هاسكي تران درس منور يعلو يمسلا جن اغلقلو تسكما چرشاونو نا كاكو ترسم من جمرون دا ينو كاهنو بدعا درسبت دسمي لمن ارسم بكفلو ترى بكزابير فيت اللي عقلق قل بكزابير فيت سيعقلق قل اندك هانات سرات ودقي تابيت مكدس قفتو لما تن اتعا درسبت بقت عنم جزيه زبوه اللو بهو تشكو مو يسألي ونبر يلا دسمي اتعا اتعا درسبت لمن سيبال ወደ መቅደስ ለመግባት ከዚያ በእጣኑ ላይ እጣኑን ለማጤስ ያንን የላመውን እጣን ከብዙ ነገሮች የተሰራውን ጣፋጭ ሽታ ያለውን ንጹህ እጣን ይላል በቀማሚ ብልሃት የተሰራውን በጣም ንጹህ እጣን በእግዚአብሔር ፊት ለማቅረብ እጣ ደረሰበት ሁላችን ካህናትነን ክብር ለእግዚአብሔር ይሁን ይሄ እጣ የዛሬ 2000 ዓመት ከቀራኒው መስቀል በኋላ ለሁላችንም ይሄ እጣ ወጥቷል ክብር ለጌታ ይሁን አሁን በወንጌል ተጠርተን የመጣነው ወደ ቅድስት እንገባ ዘንድ ነው ገመዳችን ባማረ ስፍራ ወድቋል
ሁላችንን መቅደስ ብቻ አይደለም ቅድስተ ቅዱሳን ያስገባ እጣ ነው አው በዚያ እጣን ያጥን ነበር ጣፋጭን ሽታ ያሳርግ ነበር እኛም ሁልጊዜ ዘወትር በክርስቶስ ኢየሱስ ስም ተሰብስበን በጌታ ቀን ጣፋጭን እጣን ጌታ ኢየሱስን እናጤሰዋለን በዝማሬ በአምልኮ በከንፈርፍሬዎች አይደል እንዴ ይሄ ጥሩ ነገር ነው እስከ ሽበት እስከ ሽምግልና የቀጠለ ነገር ነው እኛም እያንዳንዳችን እስከ መጨረሻው ዘመናችን ድረስ የመቅደስ አገልጋዮች እንድንሆን አምላኪዎች እንድንሆን ተጠርተናል እና ይሄን ሲቀጥል ያለበት ነባራዊ ሁኔታ ደስ ይላል ህዝቡ በውጪ ይጸልዩ ነበር የሚል ቃል አለ በጸሎት ሰዎች የተከበበ አገልግሎትና አምልኮ ነው በውድቀት ዘመን ሁሉ ወደ ገዛ መንገዱ ባዘነበለበት ዘመን የመቅደስ አገልጋይነን የሚሉ ሰዎች ደረስ ብለው የሚሄዱበት እንጸልያለን ካሉም ደግሞ ዝም ብሎ አፋቸው የሚያነበንብበት በመኩራብና በመንገድ ማዕዘን ቆሞ የሚጸልዩ ሰዎች በበዙበት ጸሎት ለታይታ በሆነበት በዛ ዘመን ዘካርያስ ጣኑን ሲያጤስ በውጪ ከምራቸው የሚጸልዩ ህዝብ ነበሩ ኦ እግዚአብሔር ይመስገን የነገር ሁሉ መጨረሻ በቀረበበት የውድቀት ዘመን በዚህ በእኛ ዘመንም እንዲሁ የጸሎት ሰዎች ያስፈልጉ አሁን አስቡ ራሱ መሰዊያውና እጣኑ ምሳሌነቱ ለጸሎት ነው እንደ በብሉይ ኪዳን እንኳን ስናነብ ዳዊት ምንድነው አቤቱ ጸሎቴን እንደ እጣን በፊት ተቀበልልኝ ና ውስጥ በዚያ በተንቆጠቆጠ ቤተ መቅደስ ውስጥ ከቅድስተ ቅዱሳኑ ፊት ለፊት ባለው በወርቅ መሰዊያ ላይ ያ ንጹህ ጣን ያ ጠረኑ ደስ የሚለው ጣን እያረገ ነው ዘካርያስ አፍሶ እየጨመረ ነው ያ ፊደላዊ ጣን ነው ያ አው እግዚአብሔር ፊት ኢየሱስን በሚያመለክተው ምሳሌነቱ ስርዓቱ እየተፈጸመ ነው ሩጭ ሌላ ጣን እየጤሰ ነው የህዝብ ጸሎት ወደ እግዚአብሔር እየጤሰ ነው በጣም መንፈሳዊ ሁኔታው ደስ ይላል እንደዚህ ባለ ክልል ውስጥ እግዚአብሔርን ወደ ምድር የሚጠራ ነገር ተፈጠረ እግዚአብሔር አው አይኖቹ እዚህ ጉባኤ ላይ አረፈ አይኖቹ እዚያ መሰዊያ ላይ አረፉ እዚያ ሽማግሌ ካህን አገልጋይ ላይ አረፉ እና በፊቱ የሚቆመውን መልአክ ላከውና ምንድነው የሆነው የጌታ መልአክ በእጣኑ መሰዊያ ቀኝ ቆሞ ታየው በዘካርያስም ባየው ጊዜ ደነገጠ ይላል ፍርሃትም ወደቀበት የሚለው ከዚህ በፊት ሆኖ አያቅም መልአኩም እንዲህ አለው እያለ ይቀጥላል ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ የሚል ቃል ይናገራል በጣም አስገራሚ ነው በእግዚአብሔር ፊት የሚቆም ነው ይሄ መልአክ የት እንዳለ ተመልከቱ እግዚአብሔር በሚገኝበት የእግዚአብሔርን ተልኮች አድርገ የሚባለውን ሂድና ነገር የሚባለውን ነገር ከእግዚአብሔር ለመቀበል ሬዲ በሆነበት ስፍራ ላይ ነው ያለው ሁሉ እግዚአብሔርን ፊት የሚያይ ነው ሂድ ሲባል ለመሄድ ሁሉ ጊዜ ስታንድ ባይ ዝግጁ የሆነ መልአክ ነው ከዚህ በፊት ብዙ ጊዜ ተልኳል ወረድ ብሎ ስሙ ተነግሮናል ራሱ አስተዋውቆናል በእግዚአብሔር ፊት የምቆመው ገብርኤል ነኝ ቁጥር 19 ላይ ስለዚህ ለዳንኤል የተላከ ሰው ነው የጸሎት መልስ ይዞ በመሄድ የታወቀ ነው ዳንኤል ለእስራኤል ሲጸልይ ነበር ታውቃላችሁ ምዕራፍ 9 እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናው ብሎ ይጀምራል ትንቢተ ኤርምያስን አንብቦ ዳንኤል ታስታውሳላችሁ የእስራኤል የምርኮ ዘመን ማብቃቱን ከተረዳ በኋላ ወደ ጾም ጸሎትና ወደ ንዛዜ ነው የገባው አው የህዝቡን ኃጢአት በእግዚአብሔር ፊት እናዘዝልሃለሁ እያለ ሲናዘዝ እናየዋለን እና ልክ በእንደዚህ አይነት የንዛዜ ጸሎት ውስጥ ለነበረው ሰው እግዚአብሔር መልስ አስይዞ የላከው ይሄንነው መልአክ ነበረ አው በልመና መጀመሪያ ላይ ትእዛዝ ወጥቷል እኔም ነግርህ ዘንድ መጥቻለሁ
እያለ ይነግራል የሰባውን ሱባኤ ምስጢር የዳንኤል ሰባ ሱባኤ የሚባለው ታዋቂ ሆነውን የወደፊቱን ዘመን የሚያመለክት ምናልባት ዳንኤል የጸለየው ለቅርብ ነው እስራኤል እንዴት ነው የምትመለሰው እንዴት ነው አጥያታችን ይቅር የሚለን የሚል ነው አብዛኛው ጸሎቱ ሐሳብ ከዚያ በላይ የሆነ መገለጥ ይዞ መጣለት ይሄ መልአክ ነው የሚመጣውን ዓለም የሚመጣውን ዘመን የሚመለከት በዚህ ታወቃልና የጸሎት መልስ ይዞ በመምጣት የሚታወቅ ነው ግን ዳንኤል ዘመኑ አበቃ ከዛ በኋላ የተወሰኑ መገለጦች አሉ ዘካርያስ ራሱ በሙሉ ራእይ ነው እና በዛም በዘካርያስ ውስጥ የእግዚአብሔር መልአክና ያለ ራእዩን የሚያሳይ ከዛ ውጪ የምናየው ሐጌ አለ ከዛ ቀጥሎ ሚልክያስን እናገኛለ እነዚህ ናቸው በቃ የመጨረሻዎቹ መገለጦች ከዛ በኋላ ግን ለ400 ዓመታት ያክል ሰማይ ዝም ብሎ ነበር መገለጥ አልነበረም